ጥራይ ስልን ተመልካቾች እንዴት አላችሁ? ኢትዮ ቢዝነስ ጀመረ። ኢትዮ ቢዝነስ ወቅታዊ የሆኑ ሀገራዊና ዓለም አቀፋዊ የቢዝነስ መረጃዎች፣ አዋጭ በሆኑ የንግድና ኢንቨስትመንት ሀሳቦች፣ ከዜና ባሻገር ትንታኔ በሚሹ የምጣኔ ሀብት ርዕሰ ጉዳዮችና በካፒታል ገበያ ላይ በማተኮር ዘወትር ሐሙስ በዚህ ሰዓት ወደ እናንተ የሚቀርብ ፕሮግራማችን ነው። በዛሬ ኢትዮ ቢዝነስ መሰናዷችንም በአጫጭር 1 ኪሎ ግራም ቡና ከ102000 ብር በላይ ስለመሸጡና የባንክ መረጃዎች፣ እንዲሁም በዝርዝር ትኩረት ጉዳያችን ደግሞ በቅርቡ ስለጸደቀው የተጨማሪ እሴት ታክስ አዋጅ፣ ነጋዴዎች ሊያውቋቸው ስለሚገቡ ጉዳዮች ከባለሙያ ጋር ቆይታ ያደረግንበት፣ እነዚህንና ሌሎች ወቅታዊ የቢዝነስ መረጃዎችን አካተናል። ጥላሁን አያሌው ነኝ፣ አብራችሁን ቆዩ። በአጫጭር የቢዝነስ መረጃዎቻችን እንጀምራለን። የቡና ገበያን እናገኛለን። የኢትዮጵያ 1 ኪሎ ግራም ቡና ከ102000 ብር በላይ ስለመሸጡ ተነገረ። በዘንድሮ ካፕ ኦፍ ኤክሰለንስ ላይ በተካሄደ የኦንላይን ጨረታ ሂደት ላይ 1 ኪሎ ግራም ቡና 980 ዶላር ወይም ከ102000 ብር በላይ ስለመሸጡ የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። ይህ ዋጋም በኢትዮጵያ እስካሁን ከተካሄዱ ውድድሮችም ሆነ በሌሎች መመዘኛዎች እጅግ ከፍተኛና አዲስ ሪከርድ ስለመሆኑ የተነገረው ካፕ ኦፍ ኤክሰለንስ የተባለውን የባለ ልዩ ጣዕም ቡና ቅምሻ ውድድር በኢትዮጵያ መተግበር ከጀመረ 5 ዓመታትን አስቆጥሯል። የዘንድሮ ውድድር ለ4ኛ ጊዜ በተለያዩ የውድድር መርሃ ግብሮች ላለፉት 7 ወራትም ሲከናወን ቆይቷል። ውድድሩ የኢትዮጵያ ተፈጥሯዊ ቡናን ለዓለም በማስተዋወቅና ቡና አምራቾችን ተጠቃሚ በማድረግ ትልቅ አስተዋጽኦ እያከናወነ ስለመሆኑ ተነግሯል። የኢትዮጵያ ብሔራዊ ባንክ ወርቅ አምራች ኩባንያዎችን ለማበረታታት አዲስ መመሪያ አውጥቷል። ባንኩ ነሐሴ 21 ቀን 2016 ዓ.ም ባወጣው መመሪያ መሰረትም ወርቅ አምራቾች ከሽያጭ የሚያገኙትን የውጭ ምንዛሬ ለ3 ወራት እንዲጠቀሙ የሚፈቅድ ነው። ነባሩ መመሪያ ከወርቅ ሽያጭ የሚገኘውን የውጭ ምንዛሬ አምራቾች ይዘው መቆየት የሚችሉት ለ1 ወር ብቻ ነበረ። ኩባንያዎች ከወርቅ ሽያጭ ከሚያገኙት ገቢ 50% በውጭ ምንዛሬ ለራሳቸው መጠቀሚያ እንዲሁም ቀሪውን 50% በዕለታዊ የውጭ ምንዛሬ መሸጫ ተመን እየታሰበ ክፍያ እንደሚያገኙ የተሻሻለው መመሪያ ያስረዳል። አቅራቢዎች ላቀረቡት ወርቅም 95% በቅድመ ክፍያ በመውሰድና ቀሪውን 5% የዋጋ መጠበቂያ በማድረግ ወርቁን ለግዢ ማዕከላት ካስረከቡበት ቀን ጀምሮ በ30 ተከታታይ ቀናት ከተመዘገበው ዋጋ መርጠው በሚያቀርቡት መሰረት ክፍያ የሚያገኙ ስለመሆኑም መመሪያው አስቀምጧል። መመሪያው ከነሐሴ 21 ቀን 2016 ዓ.ም ጀምሮ ተፈጻሚም ይሆናል። ዘመን ባንክና የኢትዮጵያ ኔዘርላንድስ ቢዝነስ ማህበር የትብብር ስምምነት አደረጉ። ዘመን ባንክ የኢትዮጵያ ኔዘርላንድ ቢዝነስ ማህበር አባል በመሆን አብሮ ለመስራት የሚያስችለውን ስምምነት ተፈራርመዋል። ስምምነቱ ዘመን ባንክ የኢትዮጵያ ኔዘርላንድ ቢዝነስ ማህበር በስሩ ከሚገኙ በርካታ ኢንዱስትሪዎች ጋር የሚኖረውን አጋርነት በማጠናከር አብሮ ለመስራት የሚያስችለው ነው ተብሏል። ስምምነቱ የኢትዮጵያ ኔዘርላንድ ቢዝነስ ማህበርና አባላቱ የዘመን ባንክን ዘመናዊና ቀልጣፋ የፋይናንስ አገልግሎት ተጠቃሚ መሆን ያስችላቸዋል። የዘመን ባንክ ተወካይ ዋና ስራ አስፈጻሚ አቶ አስራት ታደሰ በስምምነቱ ወቅት እንዳሉትም ዘመን ባንክ ከሀገር ውስጥም ሆነ ከዓለም አቀፍ ኩባንያዎች ጋር ዘላቂና ጠንካራ አጋርነት በመገንባት ይታወቃል። ባንኩ የኔዘርላንድ አበባና ፍራፍሬ፣ ግብርናና ማኑፋክቸሪንግ ኩባንያዎች ጋር አብሮ ሲሰራ መቆየቱን ገልጸው የአሁኑ ትብብር ስምምነትም እነዚህንና መሰል አጋርነትን ይበልጥ ለማጠናከር የሚያስችል ነው ብለዋል። የኢትዮጵያ ኔዘርላንድ የቢዝነስ ማህበር ቦርድ ዋና ሰብሳቢ ሚስተር ሃዩ ሃምስተር በበኩላቸው ከኢትዮጵያ ስኬታማ ባንኮች መካከል አንዱ ከሆነው ዘመን ባንክ ጋር አብሮ መስራታቸው አባሎቻቸው ለሚሰማሩበት የስራ ዘርፍና መስክ ስኬታማነት ትልቅ አቅም ይሆናል ብለዋል። የኢትዮጵያ ኔዘርላንድ የቢዝነስ ማህበር የተቋቋመው በኢትዮጵያ የሚገኙ ኔዘርላንድ የንግድ ድርጅቶችን በተሻለ ሁኔታ ለመደገፍና ለአዳዲስ የኔዘርላንድ ኢንቨስተሮች ለመሳብ ነው ተብሏል። በአሁኑ ወቅትም ኢትዮጵያ ውስጥ በተለያዩ ዘርፎች የተሰማሩ ወደ 60 የሚጠጉ አባል ኩባንያዎች ያሉትም ማህበር ነው። ዘመን ባንክ ተደራሽነቱን በማስፋት በመላ ሀገሪቱ ከ126 በላይ ቅርንጫፎችን በተቀላጠፈ ሁኔታ አገልግሎት እየሰጠም ይገኛል። ባንኩ በመላ ሀገሪቱ ከሚገኙ ቅርንጫፎቹ በተጨማሪ እንደ ኤቲኤም፣ ኢንተርኔት ባንኪንግ፣ ሞባይል ባንኪንግ፣ ፖስና መሰል ዘመናዊ አማራጮችን በመጠቀም ደንበኞች ባሉበት ሆነው አገልግሎቶቹን በፈለጉበት ጊዜና በተለያዩ አማራጭ መንገዶች እንዲያገኙ እያስቻለም ይገኛል። ወጋገር ባንክ ዓለም አቀፍ የቅድመ ክፍያ ቪዛ ካርድ አገልግሎት ይፋ አደረገ። ባንኩ ከቪዛ ኢንኮርፖሬትድ ጋር በመተባበር ወደ ውጭ ሀገር ጉዞ ለሚያደርጉ የባንኩ ደንበኞች የኤምባሲና ዓለም አቀፍ ድርጅት ሰራተኞች ጥሬ ገንዘብ መያዝ ሳያስፈልጋቸው
በየትኛውም ዓለም አቀፍ ክፍል ክፍያ መፈጸም የሚያስችላቸውን ዓለም አቀፍ የቅድመ ክፍያ ቪዛ ካርድ አገልግሎት መስጠት መጀመሩን አስታውቋል። የወጋገን ባንክ የቴክኖሎጂ ዘርፍ ምክትል ስራ አስፈጻሚ አቶ ሰለሞን ተስፋዬ እንዳሉትም ባንኩ ያስጀመረው አዲሱ አገልግሎት ደንበኞች ወደ ውጭ ሀገር በሚጓዙበት ወቅት ባንኩ ያዘጋጀውን ዓለም አቀፍ የቪዛ ካርድ በመጠቀም በየትኛውም የዓለም ሀገራት በሚገኙ የኢቲኤም እና የክፍያ ፖስ ማሽኖችን ገንዘብ ማስተላለፍና ክፍያን መፈጸም የሚያስችላቸው ስለመሆኑም ተናግረዋል። በተጨማሪም አገልግሎቱ በአሁኑ ወቅት በዓለማችን እየተስፋፋ በመጣው ኢኮሜርስ አማካኝነት ግብይት መፈጸም እንዲሁም በውጭ ሀገር ለሚኖሩ ትውልደ ኢትዮጵያውያን ዲያስፖራዎች ለቤተሰቦቻቸውና ለወዳጆቻቸው ተጨማሪ የዲጂታል ሐዋላ አማራጭ በመሆን ከየትኛውም ቦታና በማንኛውም ሰዓት ደህንነቱ በተጠበቀ መንገድ በፍጥነት ገንዘብ መላክ እንደሚያስችላቸው አቶ ተስፋዬ ገልጸዋል። የቪዛ ኢንኮርፖሬትድ ካንትሪ ማኔጀር አቶ ያሬድ እንዳለ በበኩላቸው የቪዛ ካርድ የዓለም አቀፍ የፋይናንስ አገልግሎቶችን ተደራሽነት በማስፋትና ምቹ ዓለም አቀፍ የክፍያ አማራጮችን በማቅረብ ግለሰቦች በመደበኛው ኢኮኖሚ ውስጥ በተሟላ መልኩ እንዲሳተፉ እድል የሚፈጥር ስለመሆኑ ጠቅሰዋል። በቀጣይም ቪዛ ኢንኮርፖሬትድ ከወጋገን ባንክ ጋር በመሆን የተለያዩ የዲጂታል አገልግሎቶችን ለማህበረሰቡ ተደራሽ ለማድረግ እንደሚሰራም ተናግረዋል። ሰኔ 4 ቀን 1989 ዓ.ም በኢትዮጵያ የባንክ ኢንዱስትሪን የተቀላቀለው ወጋገን ባንክ በአሁኑ ወቅት የተከፈለ ካፒታሉ ከ5 ቢሊዮን ብር በላይ የደረሰ ሲሆን ጠቅላላ ካፒታሉ ደግሞ ወደ 10 ቢሊዮን ብር አድጓል። ወጋገን ባንክ በመላ ሀገሪቱ 438 ቅርንጫፎችም አሉት።